même face que douce, y'a un âme, même face que douce, même face que douce, même face que douce, même face que douce, y'a un âme, même face que douce, même face que douce, même face que douce. መንፈስ ቅዱስ ማን ነው ታዲያ? በመንፈስ ቅዱስ ማንነት ላይ ብዙዎች መጽሐፍ ቅዱሳዊ መሰረት የሌለው የተለያየ ግምት ያስቀምጣሉ። አንዳንድ ሃይማኖቶች መንፈስ ቅዱስ ኢየሱስ ነው ይላሉ ቅድም እንዳልነው። አንዳንዶች ማንነት የሌለው ኃይል፣ ሌሎቹ ደግሞ እሳት፣ አንዳንዶቹ እርግብ። አሁን በቅርብ የሰማነው ደግሞ ልሳን። መንፈስ ቅዱስ ምንድነው? ልሳን ነው የሚሉ ሰዎች አሉ። ዝሩ አየር ነው፣ ማንነት የሌለው ፓወር ነው፣ እሳት ነው፣ እርግብ ነው። ኖ ሲጀመር መጽሐፍ ቅዱስን ስናጠና በእርግብ አምሳል ማን ጋር መጥቷል? ኢየሱስ ጋር መጥቷል። እንደ እሳት የተከፋፈለ ሆኖ እንደ የምትል ቃል አለች። ኦኬ እንደ እርግብ እንደ እሳት እንጂ እሳት ሆኖ አይደለም፣ ሲቀጥል እርግብ ሆኖ አይደለም። መንፈስ ቅዱስ ፍጡር አይደለም። መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ አምላክ ነው። ኦኬ እርግብ አይደለም፣ እሳት አይደለም፣ ቁስ አይደለም፣ ዝሩ አየር አይደለም፣ ማንነት የሌለው ነገር አይደለም። ኦኬ እንደዚህ ብለው የሚያስቡ ሰዎች አሉ፣ መጽሐፍ ቅዱሳዊ መሰረት የሌላቸው። እንደዛ ከሆነ እኛ መጽሐፍ ቅዱስን የምናጠና መጽሐፍ ቅዱስን የምንማማር ሁላችን መንፈስ ቅዱስ ማን ነው ስንል መጽሐፍ ቅዱስ ስለ መንፈስ ቅዱስ ትክክለኛ የሆነ ትምህርት ያስተምረናል። ከዚህ የተነሳ መንፈስ ቅዱስ እግዚአብሔር ፈጣሪ ወይም አምላክ እንደሆነ እና የሥላሴ አንዱ አካል መሆኑን በግልጽ ያስተምረናል። መንፈስ ቅዱስ ማን ነው? እግዚአብሔር ነው። መንፈስ ቅዱስ ማን ነው? ፈጣሪ ነው። ፈጣሪ ነው፣ እግዚአብሔር ነው። ኦኬ አሁን ከሰዎች ግምት አንነሳም፣ እኛም ግምቶቻችንን አናስቀምጥም። መንፈስ ቅዱስ ማን ነው ለሚለው ጥያቄ መልስ ሊሰጠን የሚችለው ቅዱስ ቃሉ ብቻ። ቅዱስ ቃሉን ስንመረምር ደግሞ መንፈስ ቅዱስ ፈጣሪ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነና እርሱ መንፈስ ቅዱስ ደግሞ የሥላሴ ስንተኛው አካል? አንደኛው አካል ኖት ሶስተኛው። እንደዚህ አይነት አባባል አለ። አብን አንደኛ፣ ወልድን ሁለተኛ፣ መንፈስ ቅዱስን ሶስተኛ የሚያስቀምጡ አሉ። መበላለጥ የሚባል ነገር በመካከላቸው የለም። አብ ስንተኛ ነው? ወልድ ስንተኛ ነው? መንፈስ ቅዱስ ስንተኛ ነው? አንደኛ። ስለዚህ መንፈስ ቅዱስ የሥላሴ አንደኛው አካል እንደሆነ ወይም አንዱ አካል እንደሆነ መጽሐፍ ቅዱስ በግልጥ ያስተምረናል። ኢዮብ መጽሐፍ ምዕራፍ 32 መንፈስ ቅዱስ ፈጣሪ እንደሆነ የእግዚአብሔር ቃል ይነግረናል። ኢዮብ 32 አባባ አቅም ጨምርልን። ኢዮብ 32 ከቁጥር 8 ጀምሮ እንዲህ ይላል፣ ነገር ግን በሰው ውስጥ መንፈስ አለ፣ ሁሉንም የሚችል የአምላክ እስትንፋስ ማስተዋል ይሰጣል። ተመልከቱ፣ ሁሉን የሚችል የአምላክ እስትንፋስ። ሁሉን የሚችል ፍጡር ነው? ፈጣሪ ነው። ፈጣሪ ነው። ስለዚህ መንፈስ ቅዱስ ሁሉን የሚችል ከተባለ እርሱ ምንድን ነው? አምላክ ነው። እርሱ ፈጣሪ ነው። እርሱ እግዚአብሔር ነው። ነገር ግን በሰው ውስጥ መንፈስ አለ፣ ሁሉንም የሚችል የአምላክ እስትንፋስ መንፈስ ቅዱስ ማስተዋልን ይሰጣል። እዛው ኢዮብ 33 አባ አቅም ጨምርልን። ኢዮብ 33 ከቁጥር 4 ጀምሮ እንዲህ ይላል፣ የእግዚአብሔር መንፈስ ምን አለኝ? ፈጠረኝ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ወይም ህልውናን ሰጠኝ ይላል። የእግዚአብሔር መንፈስ ፈጠረኝ። ስለዚህ መንፈስ ቅዱስ ምንድን ነው?
ፈጣሪ ነው መንፈስ ቅዱስ አምላክ ነው መንፈስ ቅዱስ ዝሩ አየር አይደለም መንፈስ ቅዱስ እሳት አይደለም መንፈስ ቅዱስ እርግብ አይደለም መንፈስ ቅዱስ ህልውና የሌለው የሆነ አየር ቁስ አይደለም መንፈስ ቅዱስ ምንድነው ፈጣሪ ነው መንፈስ ቅዱስ አምላክ ነው የአምላክ እስትንፋስ ህልውናን ሰጠኝ የእግዚአብሔር መንፈስ ምን አለኝ ፈጠረኝ ይላል ስለዚህ መንፈስ ቅዱስ እግዚአብሔር እንደሆነ መንፈስ ቅዱስ ፈጣሪ እንደሆነ መጽሐፉ ይነግረናል ቀጥሎ በተጨማሪ መንፈስ ቅዱስ ዝሩ አየር ሳይሆን ማንነት ያለው ምን ማለት ነው ማንነት ያለው ፈቃድ ስሜት እውቀት ያለው መለኮታዊ አካል እንደሆነ መጽሐፍ ያስተምረናል ያጩ ማንነት ያለው መንፈሳዊ አካል ያለው ፈቃድ ስሜት እውቀት ያለው ነው መንፈስ ቅዱስ እንጂ ዝሩ አየር አይደለም ነገር አይባልም ቁስ አይባልም እርሱ ኦኬ ማንነት ስለሆነ ነው ጌታ ኢየሱስ ክርስቶስ በትምህርቱ ውስጥ እርሱ እያለ ያወራው እርሱ በመጣ ጊዜ ግን እርሱ የእውነት መንፈስ ግን ሲመጣ ቁስ አካል ወይም ዝሩ አየር እርሱ ይባላል እንዴ ኦኬ እርሱ በሰዋዊ ወይም በአካል ቋንቋ ሊጠቀስ አይችልም ዝሩ አየር ወይም ቁስ ይሆን ማለት ኦኬ እርሱ የሚል ቋንቋ ይጠቀማል ጌታ ኢየሱስ ክርስቶስ ባስተምህሮ ውስጥና መንፈስ ቅዱስ ዝሩ አየር ወይም ቁስ አካል ሳይሆን ማንነት ያለው ፈቃድ ስሜት እውቀት ያለው መለኮታዊ አካል እንደሆነ ጌታ ኢየሱስ በትምህርቱ አስተምሮናል ዮሐንስ ወንጌል ምዕራፍ 14 ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ ጌታ ኢየሱስ እንዲህ አለ ብትወዱኝ ትእዛዜን ጠብቁ እኔም አብን እለምናለሁ ለዘለዓለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ወይም ይሰጣችኋል ሌላ አጽናኝ ሌላ የምትል ቃል ተጠቅሟል እኔ ማንን ለምናለሁ አብን ለምናለሁ አብ ስንተኛው አካል ነው አንዱ አካል ነው እኔ እለምናለሁ የሚለውም የሥላሴ ስንተኛው አካል ነው አንዱ አካል ወልድ ነው አብ ደግሞ ስለ ኢየሱስ ጸሎት ሲል ስለ ስሙ ሲል ደግሞ የሚልክልን የሚሰጠን ምን አለ መንፈስ አለ ምን ይሏል እዚህ ቦታ ላይ ሌላ አጽናኝ ይሰጣችኋል ቁጥር 17 እርሱ አያችሁ አይቼ ነገር ሳይሆን ቁስ ሳይሆን ማንነት ስለሆነ ምን አለው ኢየሱስ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ነገር ግን ከናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን ምን ትሉታላችሁ እናንተ ታውቃላችሁ እዛው ምዕራፍ 15 ላይ ምዕራፍ 15 ቁጥር 26 ላይ ጌታ ሆይ ጸጋ ስጠን ጸጋ ጨምርልን ምዕራፍ 15 ቁጥር 26 ላይ እንዲህ ይላል ኢየሱስ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም የሚል ቃል አላሁን እጁ ቁስ እርሱ አይባልም ተባብለናል እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ይላል ይመሰክራል አባባ እናመሰግናለን ስለዚህ መንፈስ ቅዱስ ማንነት ያለው ነው መንፈስ ቅዱስ ፈቃድ ስሜት እውቀት ያለው መንፈሳዊ አካል ነው ማንነት አለው ዝሩ አየር አይደለም ቅዱሳንን የማንጫጫት ፕሮግራም የለውም እሁድ እሁድ ተጋብዞ መጥቶ ወንበር የማሰበር ፕሮግራም የለውም ቅዱሳንን ወደ ወንበር የሚገፋ የሆነ ፓወር አይደለም ዲሲፕሊን የሆነ መንፈስ ነው ጨዋ መንፈስ ነው በኢየሱስ ክርስቶስ ሞትና ትንሳኤ ደግሞ መክበር ምክንያት ኢየሱስ ከአባቱ የተስፋው መንፈስ ተቀብሎ በባለ 50 ቀን አፈሰሰው እንደሚል እርሱ ወደኛ የመጣ በእኛ ውስጥ ሊኖር የመጣ ወደ እውነት ሁሉ ሊመራን የመጣ ክርስቶስን በሕይወታችን ሊያከብር የመጣ በዋጋ ተገዝተናልና በእኛ ውስጥ ሊያድር የመጣ የታተምንበት ያው መንፈስ ለዘላለም በውስጣችን የሚኖር ክርስቶስን በሕይወታችን የሚያከብር
እርሱ የተባለ ጨዋ መንፈስ የመንፈስ ቅዱስ አሰራር በህይወታችሁ ሲበዛ መንፈስ ቅዱስን ስትሞሉ ወይም በመንፈስ ቅዱስ ቁጥጥር ውስጥ ስትሆኑ ቀሽቃዣ አያደርጋችሁም የተረጋጋ ስለሆነ ያረጋጋችኋል ቁም ነገረኛ ስለሆነ ቁም ነገረኛ ያደርጋችኋል ከደብሎ ቅዱሳንን እየገፋ ወንበር የሚሰብር አይደለም አይደለም ኦ አባባ አሁንም አቅም ጨምርልን ስለዚህ መንፈስ ቅዱስ ነገር ወይም የሆነ ቁስ ሳይሆን ማንነት ያለው ዕቀት ስሜት ፈቃድ ያለው መለኮታዊ አካል እንደሆነ መጽሐፍ ይነግረናል ጌታ ኢየሱስ ማስተምሮናል ኦኬ መንፈስ ቅዱስ እግዚአብሔር ስለሆነ ከአብና ከወልድ ጋር እኩል አምልኮ የሚገባው ኦኬ ከአብና ከወልድ ጋር እኩል ምን የሚገባው ነው አምልኮ የሚገባው ለምሳሌ ራእይ መጽሐፍ ምዕራፍ 4 እና ምዕራፍ 5 ላይ ቤተክርስቲያን ከተነጠቀች በኋላ ወደ ሄደችበት ወደ መንፈሳዊው ዓለም ዮሐንስ ይዞን ይሄድና በዚያ በመንፈስ ዓለም ያምልኮ ስርዓቱን ሲቀላቀል እግዚአብሔር አብን እንዴት እንደተመለከተው እግዚአብሔር ወልድን እንዴት እንደተመለከተው እግዚአብሔር መንፈስ ቅዱስን እንዴት እንደተመለከተው በዙፋኑ ላይ ማን ተቀምጧል እግዚአብሔር አብ ተቀምጧል በዙፋኑ ፊት ለፊት እንደታረደ በግ ሆኖ ማን አለ ጌታ ኢየሱስ አለ በዙፋኑ ዙሪያ ደግሞ እንደ እሳት መብራት ሆኖ ማን አለ ቅዱሱ መንፈስ አለ ስለዚህ ለአብ ለወልድ ለመንፈስ ቅዱስ ምንድነው የሚገባው ክብር ይገባል አምልኮ ይገባል ውዳሴ ይገባል ራሱ የምናመልክበትን ማቅም የሚሰጠን ማን ነው እርሱ መንፈስ ቅዱስ ነው ከዚህ የተነሳ በመንፈስ ቅዱስ ፍጹም አምላክነትም የቅዱሳን ነቢያት እንዲሁም ደግሞ የቅዱሳን ሐዋርያት አስተምህሮ ይመሰክርልናል የብሉይ ኪዳን የአዲስ ኪዳን መጽሐፍቶች ስለ መንፈስ ቅዱስ አምላክነት ከበቂ በላይ ያስተምራሉ ከበቂ በላይ ይመሰክራሉ ከዚያ የተነሳ ስለ መንፈስ ቅዱስ ፍጹም አምላክነት የሚናገሩ የመጽሐፍ ቅዱስ ጥቅሶችን በፍጥነት እንመልከት ስለ መንፈስ ቅዱስ ፍጹም አምላክነት ከዚህ በኋላ መንፈስ ቅዱስ የሆነ አየር እንዳልሆነ ከዚህ በኋላ መንፈስ ቅዱስ የሆነ ርግብ እንዳልሆነ እሳት እንዳልሆነ ተረድተን ነው ልናመልከው የሚገባና እርሱ ፈጣሪ እርሱ አምላክ ስለሆነ ስለ እርሱ ፍጹም አምላክነት የሚናገሩ የመጽሐፍ ቅዱስ ጥቅሶችን እንመልከት አንደኛ መንፈስ ቅዱስ ፈጣሪ ስለሆነ አምላክ ስለሆነ ዘፍጥረት 1:2 ላይ በፍጥረት ሥራ ውስጥ መንፈስ ቅዱስ ሲካፈል እናገኛለን ቁጥር 1 በመጀመሪያ ማን ነበር ማን ነው በመጀመሪያ እግዚአብሔር ሰማይንና ምድርን ምን አለ ፈጠረ ወይም አዲሱ መደበኛ ትርጉም በመጀመሪያ በቅንፍ Elohim ሰማያትንና ምድርን ምን አለ ፈጠረ Elohim የሚለው ሶስት አካላት ያለው ስንት አምላክ አንድ አምላክ ቁጥር 2 ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበረ የእግዚአብሔር መንፈስ በውሃ ላይ ምን ብሎ ነበር ሰፎ ነበረ ስሙ ይባረክ እግዚአብሔር ሥራ ሊሰራ እግዚአብሔር በሥራ ላይ ነው ለማለት ማን ነው የሚጠቀሰው መንፈስ ቅዱስ በሌላ ቋንቋ መንፈስ ቅዱስ ማለት እግዚአብሔር ሥራ እየሰራ ማለት ነው እግዚአብሔር በሥራ ላይ ማን ነው እሱ መንፈስ ቅዱስ ተመልከቱ መንፈስ ቅዱስ በውሃ ላይ ሰፎ ነበር እዚህ ጋር ግን የማን መንፈስ ነው የሚለው የእግዚአብሔርን መንፈስ እቺ ታይትል በጣም ጠቃሚ ናት ስለ ስሙ ስለ ስያሜው ስናጠና በጣም ይጠቅመናል ኢየሱስ ክርስቶስ የማን ልጅ ነው እንላለን የእግዚአብሔር ልጅ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ የሚለው ታይትል እኩል ይሆናል ኢየሱስ ማን ነው ነው እግዚአብሔር ነው ነው ኦኬ የሰው ልጅ ሰው ነው ኢየሱስ ጋር የእግዚአብሔር ልጅ የሚለው መጠሪያው እኩል ይሆናል ማን ነው ነው እግዚአብሔር ነው ነው ኢየሱስን የእግዚአብሔር ልጅ ስንለው እግዚአብሔር ነው ይያል ነው እንደሆነ ሁሉ መንፈስ ቅዱስን የእግዚአብሔር መንፈስ ስንል እኩል ይሆናል ማን ነው ይያል ነው ነው እግዚአብሔር ነው ይያል ነው አይደል እንዴ ዝም ብለ እግዚአብሔር መንፈስ
እንዴ መጠሪያ ታይትል አነሰው ተብሎ ይገባ አይደለም አይደለም የእግዚአብሔር መንፈስ ሲል እኩል ይሆናል ኢየሱስን የእግዚአብሔር ልጅ ስንል እግዚአብሔር ነው ይያልን እንደሆነ ሁሉ መንፈስ ቅዱስን የእግዚአብሔር መንፈስ ስንል እኩል ይሆናል እግዚአብሔር ይያል ነው ነው ያንን ነገር ደግሞ የሚያጠነክርልን ቅድም ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ምን አለኝ ፈጠረኝ በሌላ ቋንቋ ማን ፈጠረኝ እግዚአብሔር ፈጠረኝ ፈጣሪ ፈጠረኝ የእግዚአብሔር መንፈስ ፈጠረኝ ሁሉን የሚችል የአምላክ ስትንፋስ ህይወትን ወይም ህልውናን ሰጠኝ ተብሎ እንደተጻፈ ስለዚህ እዚህ ቦታ ላይ የመንፈስ ቅዱስን ሁሉን ቻይማን ነው ፈጣሪነት ነው የተመለከተው ሁለተኛ መንፈስ ቅዱስ ሁሉን ያውቃል አምላካዊ ባህሪያት አምላካዊ ኢሰንስ አምላክ ጋር ብቻ ያለ ፍጡር ጋር የማይገኝ ኢሰንስ እርሱ ጋር እየተገኘ ስለሆነ እርሱ ማን ነው ማለት ነው ፈጣሪ ነው ማለት ነው አምላክ ነው ማለት ነው ሁለተኛ ሁሉን ያውቃል ሁሉን ማወቅ የማን ባህሪ ነው የእግዚአብሔር ባህሪ ነው ሁሉን ያውቃል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እንዲህ ይላል እግዚአብሔር ቃል መንፈስም መንፈስ ቅዱስ ማለት ነው መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ምን አለው ገለጠው ቁጥር 11 በእርሱ ውስጥ ካለው ከሰው መንፈስ በቀር አልገጡ በእርሱ ውስጥ ባንተ ውስጥ ካለው ከመንፈስህ በቀር ለሰው ያለውን የሚያውቅ ሰው ማንም የለም አሁን አንተ በዚህ ሰዓት ምን ያሰብክ እንደሆነ አንቺ በዚህ ሰዓት ምን ያሰብሽ እንደሆነ ባንተ ውስጥ ያለው መንፈስህ ነው የሚያውቀው እንጂ ከጎን ያለ ሰው ሊያውቅ አይችልም ስለዚህ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ወይም በእግዚአብሔር ውስጥ ያለውን ነገር የሚያውቅ ማንም የለም ስለዚህ የእግዚአብሔር ዕውቀት ማን ጋር አለ መንፈስ ቅዱስ ጋር አለ የእግዚአብሔር የልብ ሐሳብ መንፈስ ቅዱስ ጋር አለ የአብ ዕውቀት የመንፈስ ቅዱስ ዕውቀት ነው የወልድ ዕውቀት የመንፈስ ቅዱስ ዕውቀት ነው ካልን እንኪያስ መንፈስ ቅዱስ ምንድነው ፈጣሪ ነው አምላክ ነው ስሙ ይባረክ ስለዚህ ሁሉን ያውቃል ሶስተኛ በሁሉ ቦታ ይገኛል በሁሉ ቦታ መገኘት የማን ባህሪ ስለሆነ የመንፈስ ቅዱስ ባህሪ ስለሆነ አርፈ ተቀመጥ አንተ በሁሉ ቦታ የምትገኝ አይደለም አቅምን ማወቅ ጥሩ ነው ተረጋግተ ትኖራለህ ሰብሰብ ትላለህ ኦኬ በሁሉ ቦታ የመገኘት ባህሪ የማን ነው ቅዱሳን የእግዚአብሔር ነው የፈጣሪ ነው ስለዚህ መንፈስ ቅዱስ ፈጣሪ ነው እግዚአብሔር ነው ለማለት እነዚህን ኢሰንሶች ማማላት አለበት በሁሉ ቦታ ይገኛል መዝሙር 139 ከቁጥር 7 ብንጀምር እንኳን መዝሙር 139 ታንክ ዩ ዋው መዝሙር 139 ቁጥር 7 ከመንፈስ ወዴት ሄዳለሁ ከፊትህስ ወዴት እሸሻለሁ ወደ ሰማይ በወጣ አንተ በዚያ አለ ወደ ምድር ወደ ሲኦል ቦርድ በዚያ አለ ከመንፈስ ወዴት ሄዳለሁ ጥራሽ ከፍ ስንልማ ውቀት ከኔ ይልቅ ተደነቀች በረታች ወደርሷም ለመدرس አልችልም ከመንፈስ ወዴት እሄዳለሁ ከፊትህስ ወዴት እሸሻለሁ ወደ ሰማይ በወጣ አንተ በዚያ አለ ወደ ሲኦልም ቦርድ በዚያ አለ እንደ ንስር የንጋት ክንፍ በወዝ እስከ ባህር መጨረሻ ብብር በዚያ እጅ ምን ትለኛለች ትመራኛለች ቀኝህም ትይዘኛለች ቁጥር 11 እንደመልከቱ በሆኖ ጨለማ ተሸፍነሃለች ብል ጨለማ እኔን ካንተ ተሰውረኛለች ብል ሌሊት በዙሬ ብርሃን ትሆናለች ለምን ጨለማ ባንተ ዘንድ ለካ ምን አይልም ሃሌሉያ
بابا نما سجنال چلما بانت زند اي چلما منا لليتم انده كن تابرا لچنا واو انده چلما اندهو برحانوانو بانت زند چلما سورا لتزي اتچلم ادبك اللو بل كانت لدبك اللو كمنفس وديت هيدا اللو سلزي منفس كدوس بهولم بوتا اندمي جي يمي ناقر تكسنو عرات تأينا منفس كدوس هولون يميشل هولون يميشل سو يميشلون يميشل يميشلوتن يمياسشل مانو منفس كدوس كماريام غربت هايزة ملعاكو غبريل ود ماريام متا كبار نغريزوني متا دنجل سيتنات غنال تاقبانو يوسف يميبال تشوني اللات سلزي لزاش لدنجلو سيت لماريام ملعاكو غبريل يمسراتش زو متا كم يمسرات تسألنش عالش منان كمالتو بيفيت قل من دنيا لات سأقان يمو اللابشون سلام لانتيهون من يمو اللابش سأقان يمو اللابش سأقان من مالتنو لما يقبات شو سوتش ميستتني سأقزياب هير ستوتها اقزياب هير بانت بكل بانتي بكل أسدناك إسرالي سرا سياسب يانتن بكات سهون يراسون بكات يمي التمامنو يا بكاتو دمو من تبلو يتراد سأقان يمو اللابش زيابير كان تجار نونا دسي بدر. أو دينجل تسألشالش. وندلجم تولجالش. كان شيء مي ولدو دعمو كدوس زيابير بيتابلو يتارال. غراتا غابات. أهوني على كونه غركو. بتأم غرام يا غابانة غرنو. إني وندسلم مالوك إيه إنديت ليهون يجلا. أو نتنو. كون دكار تاني تشي متامج وايدن. بدنجل الناس النساش يمي ولرناو سلزي وندسه هون يمي أصلقو منفس كدوسناو يمي تشالو نغروتشن يمي تشلو سلزي يكزياب هير منفس بانشلا يمتال يلؤلم حيلي سألل اللشان سلزي كانتي يمي ولدو كدوسو يكزياب هير لج يبالا ورثات ورد دبلو من دمي تاقالاتو لكزياب هير يمي سانو عنداتش لكريلم لما نمغنو نوزابو تالي لمنفس كدوس بدنجلي تو سايت وست يسوسن يميامت امانو منفس قدوس يمايتشلوتن يمياسچل دنقن نغر يميادرك هولون يميچل منفس قدوس نو لوقاس 1:35 تكس لمتفلقو امستنيا منفس قدوس زلالماوي نو يملكوت بحري سلهونه زلالماوي نت ويم دغمو لاملاكاتن سيون مزمور 90 لا يالون حساب مزمور زتنا قطر عند لاي اغزابهير كزلالم اسك زلالم نو زلالماوي يميلو منفس يالو كفل لمثالي ملائكتوچن انديوم يسو لج كتفطربت غزي جمرو مناوي نو زلالماوي نو اغزابهير كن زلالماوي نو سنلو جماري يليلو زلالماوي وين بمزمور زتنا قطر عند نا قطر 2 لاي انت بتشا كزلالم اسك زلالم نتبال اسمو يبارك سلازي منفس قدوس زلالماوي وين منفس قدوس كزلالم اسك زلالم نو لمالت ابراويان مراف 9 قطر 14 ابراويان مراف 9 قطر 14 جيتا يسوس كريستوس راسون بمن عينت منفس ني يقربو ابراويان 9:14 انديلان نور يليلو هونو بزلالم منفس راسو لاغزابهير ياقربه يا كريستوس دم انديت يلك هياون اغزابهيرن لتاملكو كموت اسراح ليناچون يانص ايهون بمن عينت منفس يسوس راسو لاغزابهير هياو مسواات ادربو ياقربو بزلالم منفس نو زلالماوي بهونه منفس نو سلازي منفس قدوس مناوي نو زلالماوي نو وين كزلالم اسك زلالم نو املاك نو فطاري نو قتلو ستستنيا اغزابهير تبلوان ويم فطاري ويم املاك تبلوان اوكي حواري 10 امراف 5 حنانيا نسبيرا بالنا ميستوچ بيت ويم مريت شطونا نغرغل لراساچو اسقرتو ان بيتروس منامن شو بقى شو ودوچن ياتيالن ايو ياللنن امطتانا نبرو لياسچبچو سيلو يا بيتروس غدا ايدلم زادار بيتروسن مشود على مشود ايدلم
ነገር ግን በጴጥሮስ ውስጥ የማይሸወድ መንፈስ አለ በጴጥሮስ ውስጥ የማይታለል መንፈስ አለ ምን እንዳለው ታቃላችሁ ጴጥሮስ መንፈስ ቅዱስን ምራፍ 5 ከቁጥር 3 ጀምሮ ሐዋርያት ሥራ ምራፍ 5 ጴጥሮስም ሐናንያ ሆይ ሐናንያ ይዞ መጣ ከመሬቱ ሽያጭ አስቀርቶ ነው እንግዲህ ነው ሙሉ ሲል ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብስ ለምን ሞላ ሳትሸጠው ያንታል ነበር ምን እሺ ከሸጥከውስ በኋላ በስልጣን ሐል ነበር ምን ይህንን ነገር ስለምን በልብ አሰብክ ቀጥሎስ እግዚአብሔርን እንጂ ሰውን ምን አላልክም አንዋሽ መጀመሪያ መንፈስ ቅዱስን ታታልል ዘንድ ቀጥሎ መንፈስ ቅዱስ እዚህ ቦታ ላይ ማን አለው እንደገና እግዚአብሔርን ታታልል ተዋሽ ዘንድ ይለዋል ስለዚህ መንፈስ ቅዱስ እግዚአብሔር ተብሎ ተጠርቷል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 እናንተ ከእግዚአብሔር የተቀበላችሁት በእናንተ ውስጥ የኖረው የሚኖረው የመንፈስ ቅዱስ ማደሪያ ነው ካለ በኋላ ሥጋ ግን የማን ነው ይላል የእግዚአብሔር ነው ወይ ሥጋችሁ በዋጋ ተገዝቷል በሥጋችሁ እግዚአብሔርን አክብሩት ይላል በእናንተ ውስጥ የሚኖር መንፈስ አለ እርሱ መንፈስ ደግሞ የእግዚአብሔር መንፈስ ነው ማደሪያ አድርጎ በእናንተ ውስጥ እየኖረ ስለሆነ የእግዚአብሔርን መንፈስ አክብሩት እግዚአብሔርን አክብሩት ይላል ሰባተኛና የመጨረሻው ከአብና ከወልድ ጋር ባለመነጠል ተጠርቷል አያችሁ መንፈስ ቅዱስ እግዚአብሔር ነው መንፈስ ቅዱስ ፈጣሪ ነው የምንለው ሰባተኛ ላይ ከአብና ከወልድ ጋር ባለመነጠል ምን ብሏል ተጠርቷል የምታውቁት አንደኛ ማቴዎስ ምዕራፍ 28 ቁጥር 19 ላይ ጌታ ኢየሱስ ክርስቶስ ታላቁን ተልእኮ ለቤተ ክርስቲያን ታላቁን ተልእኮ ለሐዋርያት ሲሰጥ ምን አለ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ይላል ስለዚህ እኩል ከአብም እኩል ከወልድ ጋር ምን ብሏል ማለት ነው ተጠርቷል ቀጥሎ ሐዋርያው ጳውሎስ ሰላምታውን ሲጨርስ በተለይ ለቆሮንቶስ ክርስቲያኖች ሰላምታውን ሲጨርስ ምን ብሎ እንደተጠቀመ አንብበን በዚያው ሰላምታ እኛ ምን ጨርሳለን ማለት ነው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ መንፈስ ቅዱስ ከአብና ከወልድ ጋር ባለመነጠል ሲጠራ እናገኛለን የመጨረሻውን ሰላምታ ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ሲሰጥ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን አሜን አያችሁ መንፈስ ቅዱስ ባለመነጠል ከማን ጋር ተጠርቷል ከአብና ከወልድ ጋር ስለዚህ እሱ ማን ነው ማለት ነው ፈጣሪ ነው መንፈስ ቅዱስ አምላክ ነው መንፈስ ቅዱስ እርግብ አይደለም መንፈስ ቅዱስ እሳት አይደለም መንፈስ ቅዱስ ልሳን አይደለም መንፈስ ቅዱስ ህልውና የሌለው ማንነት የሌለው ዝርው አየር አይደለም መንፈስ ቅዱስ ፈጣሪ ነው መንፈስ ቅዱስ እግዚአብሔር ነው ስሙ የተባረከ ይሁን እንጸልይ ቅዱስ አባት በጌታ በኢየሱስ ክርስቶስ ስም ቃልህን ገልጠ ስላስተማርከን እናመሰግናለን ስለ መንፈስ ቅዱስ ከቃልህ ትክክለኛ የሆነ ዕውቀት እንዲኖረን መረዳትን እንድንይዝ ከዚያም ተነስተን ከርሱ ጋር ደግሞ የግልግልኙነታችንን እንድናጠናክር እያስተማርከን ስላለ በልጅ በክርስቶስ ኢየሱስ በኩል ክብር ላንተ ይሁን የመከረኝን እግዚአብሔርን አመሰግናለሁ ተብሎ እንደተጻፈ ባንተ መመከር መታደል ነው አባቶ በኢየሱስ ክርስቶስም ከመንፈስ ቅዱስ ጋር ያለንን የግል ግንኙነት ከዚህ በላይ ማሳደግ የምንችልበት ጸጋ ለእያንዳንዳችን ይጨመርልን በመንፈስ መመራት ይብዛልን እንደርሱ ፈቃድ መውጣት መግባት ይብዛልን በመንፈስ ቅዱስ ሙሊት በመንፈስ ቅዱስ ቁጥጥር ስር ሆነን ፈቃድህን መፈጸም የምንችልበት ጸጋ ጨምርልን አባባ ባንተ ዓለም በሰው ብርታትና በሰው ኃይል የሚፈጸም አንዳች ነገር የለም በመንፈሴ እንጂ በኃይልና በብርታት አይደለም እንዳልክ
አሁንም በውስጣችን ባደረው በመንፈስ በኩል የምትፈልገውን ሥራ በእኛ እንድትሰራ በኢየሱስ ስም ተስማምተን ፈቃድ ስሜት ዕውቀታችንን አስገዛንልህ በጌታ በኢየሱስ ስም ምሽቱን ላንተ ለታማኙክ እንዳሳልፈን እንሰጣለን ምሽታችን ከክፉ ነገር የተጠበቀ ይሁን ምድሪቱን በኢየሱስ ስም ላንተ ለታማኙክ እንዳሳልፈን ሰጠን አዲስ ዜና ሰማን አዲስ ዜና ሰማን የምስራችን ስለምድራችን አሰማን ስለዚህች ምድር የምስራች አሰማን ነገ ከነገ ወዲያ በዚህ ሳምንት በኢየሱስ ስም መልካም ዜና አሰማን ሰው እንዳሰበው እንደዚያ ሳይሆን አንተ እንዳሰብከው እንደዚያ በኢየሱስ ስም በዚህች ምድር ላይ ሰላም ይሁን በኢየሱስ ስም ሰላም ይሁን በኢየሱስ ስም ሰላም ይስፈን ጌታ ሆይ ስም ይባረክ እናመሰግናለን በጌታ በኢየሱስ ስም ተስማምተን ጸለይ ጸጋ ይብዛላችሁ መንፈስ ቅዱስ የእውነት መንፈስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ የእውነት መንፈስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ